የኢትዮጵያ ወንጌላውያን ቤተክርስቲያናት 32ኛው ጠቅላላ ጉባኤ በ ያስተምሮ ዘንፈት የመጽሐፍ ቅዱሳዊ በሆኑ ለመምዶችና በሞራል ውድቀቶች ዙሪያ የሰጠው መግለጫ አለ። ያቋም መግለጫ አለ። ለዛ መነሻ የሆነ ዶክመንት አለ። እሱ በቡክሌት መልክ ታትሞ ይወጣል። እስካሁን መቆየት አልነበረበትም። በተለያየ ምክንያት ነው የቆየው። አሁን ይሄ የዛው ቅጥያ ነው። ከዛው የቀጠለ ነገር ነው የምናርገው። ግን ወደ ስፔሲፊክ ወደ ሆኑ ጉዳዮች ከዚህ በኋላ በየጊዜው እየገባን እንሄዳለን። ለእግዚአብሔር ሕዝብም ይሄንን የማሳወቅ ኃላፊነት አለብን ማለት ነው። ስለዚህ በጽሁፍ ላቀርብና ጥያቄ ካላችሁ ጥያቄ በኋላ እቀበላለሁ። ሐሰተኛ ነቢያትንና ሐዋርያትን ወይም እኛ ራሳቸውን ነቢያትና ሐዋርያት ብለው የሚጠሩ ነው ምንለው። ምክንያቱም በታወቁ ቤተ እምነቶች ያልተሾሙ ናቸው። በአብዛኛው ግለሰቦች እነሱ ጋር ተጠርተው በላያቸው ላይ ዘይት የሚያፈሱባቸው ሰዎች ናቸው። እነዚህን ሰዎች በተመለከተ ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የተሰጠ መግለጫ ነው። ይሄ ደግሞ በቦርዱም ተወስኖ እንዲሰጥ የተፈቀደ መግለጫ ነው የምሰጠው። በፕሬዚደንትነት ኃላፊነቴ መስጠት ብችልም ቦርዱም አውቆት እንዲሰጥ በጋራ የተስማማንበት መግለጫ ነው። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት 32ኛ መደበኛ ጠቅላላ ጉባኤ በአስተምሮ ዘንፈቶች መጽሐፍ ቅዱሳዊ መሰረትን በለቀቁ ልምምዶች እና በሞራል ውድቀቶች ዙሪያ እየታዩ ያሉ ክፍተቶች ወይም ክስተቶችን አጥኖና አገናዝቦ የወንጌላውያን ማንነት የሚገልጸውን እንዲሁም ወንጌላውያን አማኞች ወንጌላውያን ያሰኘዋቸውንና በርቱ የክርስትና እምነት ውስጥ ተቀባይነት ያላቸውን ትምህርቶች በማስተንተን መጽሐፍ ቅዱሳዊ አቋሙን በግልጽ ማስቀመጡ ይታወቃል። በዚህ አስተምሮዊ የሆኑ ዝንፈቶችን በተመለከተ እውነተኛውን አስተምሮ ገልጦ በማሳየት መጽሐፍ ቅዱሳዊ ያልሆኑ ልምምዶች እና የሞራል ቁጦችን በተመለከተ ደግሞ በየጊዜው እየተከታተለ የእርምት እርምጃ ወይም ለእግዚአብሔር ሕዝብም የማሳወቁን ተግባር መውሰድ፣ የእግዚአብሔርን ሕዝብ የበግ ለምድ ከለበሱ ተክላዎች እንዲጠነቀቅ ማድረግ አስፈላጊ ሆኖ ተገኝቷል። አሁንም ቢሆን በሰማይና በምድር ፈጣሪ በሰራዊት ጌታ በእግዚአብሔር ስም በድፍረት የተተነበዩና ተፈጻሚነት ያጡ ሐሰተኛ ትንቢቶች በየቦታው እየተነገሩ እንዳሉ እናውቃለን፣ ሰምተንማል። እነዚህ የሰዎችን ምድራዊ ምኞትና የልብ ሐሳብ ይዘው በአደባባይ በጌታ ስም የሚነገሩ ትንቢቶች በሌሎች አስተሳሰብ ከወንጌላውያን አማኞች ውጪ ባሉት ሌሎች እምነቶች አካባቢ በወንጌላውያን አማኞች የሚፈጸሙ ተግባራት ተደርገው ቢቆጠሩ ከእግዚአብሔር ሳይሆን ከሰዎች ልብ ፈልቀው የተነገሩ እነዚህ መልእክቶች በልምምድም ሆነ በተግባር የወንጌላውያንን አማኞችን ማንነት የማያመለክቱ እንደሆነ ማሳወቅ የግድ ይሆናል። ይህም ስለሆነ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት በወንጌላውያን አማኞች ስም የሚካሄዱ ኢ መጽሐፍ ቅዱሳዊ ትምህርቶችን፣ የሐሰት ትንቢቶችን፣ በተግባር እየተፈጸሙ ያሉ ኃጢአቶችን እየተለማመዱ በገሃድ ግልጽ የሆኑ ኃጢአቶችን እየተለማመዱ ያሉ አገልጋይ ነን ባዮችን ነቅሶ በማውጣት ለምእመናን አስፈላጊውን መረጃ ሲሰጥ ቆይቷል፣ መስጠቱንም ይቀጥላል። ከዚሁ ጋርም በወንጌላውያን ምእመናን ላይ በመንጠልጠል በስመ እግዚአብሔር የልባቸውን ምኞት የሚተነብዩ ሐሰተኛ ነቢያትና የክርስቶስ ወንጌልን በንዋይ የለወጡ አገልጋይ ተብዬ ምንደኞች ላይ ያለውን አቋሙን በተከታታይ ያሳውቃል። ለአንድ ሰው ሐሰተኛ ነቢይ የሚያደርገው ምን እንደሆነ መጽሐፍ ቅዱስ መሰረት አለ። ስለዚህ እነዚህን መጽሐፍ ቅዱሳዊ መሰረቶች ማየት አስፈላጊ ነው ብታውቁም ማለት ነው። መጽሐፍ ቅዱስ በኦሪት ዘዳግም 13:1-5 በመካከሌ ነቢይ ወይም ህልም አላሚ ቢነሳ ምልክትና ተአምራት ቢሰጥህ እንደነገረህም ምልክቱ ተአምራቱ ቢፈጸም እርሱም ሄደን
ماتاك أشوا ليلوش أمالك نكتل ناملك أشوا بيله يزيان نبي يقال ويم يعني نهل مع اللامي أتسمع كاملاك أشوا كجزابير لياس تأشوا تناقروا لنا يا نبي ويم يا هل مع اللامي يجدل بمالت ببرتو مستنك يا ستال إن دزيوم باوري زداقة مسراس من تهالاي نجرجن ناجرزن يا لازسكوتن بس مي بدفرة يمين ناجر ويم بليلة أعمال تسمى مين ناجر نبي إرسو يجرى ليلة بلبهم إخزابير على تناجرون قال إنه زن إنديت تشالنا البتل نبيهم بإخزابير سن بتناجر جزي يتناجروا بايهون بايمتا يا نجر إخزابير على تناجروا نو نبيهم بدفرة تناجروا لنا إرسو أتفرعوا سيل بإخزابير سن تناجروا بالتفاس أمت ميتوشلاي يتنبيوتن نبيات ميجس بتمسمر أسكام طوال ሁለተኛ ነው መለኪያው ማለት ነው ቢፈጸም እንኳን ምልክት የሰጠው ምልክት ትክክልም ቢሆን ሄደ ሌሎችን አማልክት እና ምልክ ካለም ሐሰት ነው የሚሆነው ሌላው መለኪያ አለመፈጸም ነው ስለዚህ አለመፈጸም ብቻ አይደለም ያ መልእክት ወደ ማን መራ ማን እንዳመልክ ያረጋኛል የሚለው ነገርም እንደ መለኪያ መቀመጡን እንመለከታለን በነቢዩ ኤርሚያስ ደግሞ የምታስደነግጥና የምታስደንቅና የምታስደንቅ ነገር በምድር ላይ ሆናለች ነቢያት በሐሰት ትንቢት ይናገራሉ ካህናትም በነዚህ ይገዛሉ ህዝቤም እንዲህ ያለውን ነገር ይወዳል ብሎ በትንቢቱ ሲገልጥ በሌላኛው ክፍል ደግሞ የሥራዊት ጌታ እግዚአብሔር እንዲህ ይላል ትንቢት የሚናገሩላችሁን የነቢያትን ቃል አትስሙ ከንቱነትን ያስተምሯቸዋልና ከእግዚአብሔር አፍ ሳይሆን ከገዛ ልባቸው የወጣው ራእይ ይናገራሉ በመክሬ ግን ቢቆሙ ኖሮ ለህዝቤ ቃሌን ባሰሙ ነበር ኤርሚያስ ምዕራፍ 23ን በሙሉ ማንበብ አስፈላጊ ሊሆን ይችላል በማለት እንደዛሬው ጊዜ የልብ ሐሳብ የነገሰበትና ይህም የልብ መሻት በትንቢት መልክ ገሃድ የወጣበት ክፉ ጊዜ እንደነበረ ያሳየናል በሌሎች የመጽሐፍ ቅዱስ ክፍሎችም መንፈሳቸውን ስለሚከተሉ በንዋይ ማለው ህዝቡን ስለሚበዘብዙና የሰዎችን በቤት ባዶ ስለሚያስቀሩ ነቢያት በፍርድ ቃል የተነገሩ ክፍሎችም እንዲህ ተጽፈዋል ማንንም ሳይያዛቸው ወይም ማንንም ሳይያዩ ወይም ሳይሰሙ የገዛ መንፈሳቸው ለሚከተሉ ለሰነፎች ነቢያት ወዮላቸው ይላል እስቄል 13 ምዕራፍ 13 ቁጥር 3 ቁጥር 4 እንደገና ቁጥር 6 እስከ 9 እስራኤል ሆይ ነቢያት በመድረ በዳ እንደሚኖሩ ቀበሮች ናቸው እጄም ከንቱራይን በሚያዩ በውሸት በሚያመረቱ ነቢያት ላይ ተሆናለች በውስጣ ያሉ ነቢያት እንደሚጮህና እንደሚነጥቅ አንበሳ አንድ ሆነው ተማማሉ ነፍሶችን በልተዋል ብልጥግናና ሀብትን ወስደዋል በውስጣም መበለቶችን አብዝተዋል ይላል በነሱ ስግብግብነ ምክንያት ዳህ እንደበዛ ይናገራል ማለት ነው እግዚአብሔር ሕዝቡን ስለሚያስቱ ነቢያት እንዲህ ይላል በጥርሳቸው ሲነክሱ በሰላም ይሰብካሉ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፍን ያስቡበታል ስለዚህም ለሊት ይሆንባቸዋል እንጂ ራእይ አይሆንላቸው ጨለማም ይሆንባቸዋል እንጂ አታሟርቱም ፀሐይም በነቢያት ላይ ትገባለች ቀኑም ይጠቁርባቸዋል ሚክያስ 3:6 ስለሆነም በአምላካችን ስለሆነም በመካከላችን ተንሰራፍተው የልባቸውን ሽንገላና የግል ምኞታቸውን ፈቃድ በእግዚአብሔር ስም አስተካከው የሚናገሩ ነቢይ ተብዬዎችን በቸልተኛነትና በግዴለሽነት ማየት የእግዚአብሔር ሕዝብ በስቱስ እንዲዘፈቅና አቅጣጫ ስቶ መረን እንዲወጣ ማድረግ በመሆኑ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በወንጌላውያን ምእመናን መካከል ተንሰራፍቶ በሚገኙ ሐሰተኛ ነቢያትና ሐሰተኛ አስተማሪዎች ላይ መጽሐፍ ቅዱሳዊ አቋሙን ይፋ ማድረጉ ተገቢም ግድም ሆነዋል ያም በመሆኑ ህብረቱ ከተለያዩ አቅጣጫዎች ሁኔታዎችን በማጤን እስራኤል ዳንሳ በሚባል ሰው በ2009 ዓመተ ምህረት ከመጠናቀቁ አስቀድሞ በወንጌላውያን ማኞች ዘንድ በሰራዊት ጌታ በእግዚአብሔር ስም ድፍረት በተሞላበት አካሄድ የተነበያቸውና በትንቢቱ ስለይት መሰረትም ያልተፈጸሙ ትንቢቶችን አጠቃላይ መልክ እንዲህ ነክሷቸዋል እስራኤል ዳንሳ የተነበየው
በሁለት ሺህ ዘጠኝ ያልቃል ይፈጸማል ይሄ ካልተፈጸመ እኔ ራሴን አገላለሁ ይሄ ካልሆነ የነቢያዝ ታሪክ ዘንድሮ ይለይለታል ያለውና በድፍረት የተነበየው ትንቢት ነው አንደኛ የኢትዮጵያ ስርዓት ነብይ በሚያወጣው ቃል ይቀጥላል ብሏል እሱ እንዳየው ከውጭ የሚመጣ ኃይል አለ ፌደራል ፖሊስ የማይችለው ደህንነት የማይችለው ኃይል ይመጣል እኔ የማወጣው ቃል ግን ያቆመዋል ብሏል ስለዚህ የኢትዮጵያ ስርዓት ነብይ በሚያወጣው ቃል ይቀጥላል የተባለው በዚህ ምክንያት ነው የፓርላማ አባላትና ነቢያት በጋራ ህግ ያረቃሉ አሁን ባለው ህግ አይደለም ኢትዮጵያ የምትቀጥለው እኛ በመናወጣው በመናረቀው ህግ ነው ብሏል እነዚህ ተግባራት ክንውኖች ደግሞ በመንግስት ቴሌቪዥን ለህዝብ ይተላለፋል ብሏል የጊዜ ገደቡ 2009 ነው ማለት ይሄ ከነሱ መረጃ ከራሳቸው ከጫኑት አፕሎድ ካረጉት ያገኘ ነው በእጃችን አለ የሚጠልፉ አይሮፕላኖች አሉ ግን የመንግስት ባለስልጣን አይሞትም ብሏል በአገር ደረጃ የነቢያቶችና የሐዋርያት ስብሰባ ይደረጋል ብሏል በተለይ ራሱን ጨምሮ ከዚህ በኋላ ክቡር የገሌ አይባልም ነቢይ እስራኤል ዳንሳ እንዳሉት ነቢይ ሱራፌል እንዳ ደምሴ እንዳሉት ነቢይ ታምራት ታረቀኝ እንዳሉት ነቢይ መስፍን በሹ እንዳሉት ነው የሚባለው ብሏል ይህንን ሊንኩን አግኝታችሁ ዳውንሎድ አድርጋችሁ ማዳመጥ የምትችሉት ጉዳይ ይመስለኛል አንቀጽ እናሻሽላለን ብሏል በዛ ጋር ትንሽ የተምታታ አማርኛ ነው የሚጠቀመው ከህገ መንግስቱ የሚሻር አንቀጽ እንዳለም ሊያመለክት የሚችል አይነት አነጋገር ነው እንግዲህ የአማርኛ ችግርም ሊኖርበት ይችላል ጉዳዩ ላይ ሰባተኛ በ2009 ዓ.ም ከመጠናቀቁ አስቀድሞ እነዚህ ትንቢቶች ፍጻሜ ያገኛሉ ትንቢቶቹ ተፈጻሚነት ካላገኙ እኔ ማለትም እስራኤል ዳንሳ ነው የሚለው ራሱን ከአገልግሎት እለቃለሁ ወይም ራሴን አገላለሁ አንዳንድ ሰዎች አላወቁም እገላለሁ ብለዋል አሉ አገላለሁ ሳይሆን ያለው አገላለሁ ነበር ያለው ከነዚህ ትንቢቶች አስቀድሞ ደግሞ በሚያዚያ ኤፕሪል 10 በፈረንጆች አቆጣጠር 2009 ዓ.ም ተመረጠ በተነበየው ትንቢት እሱም በእጃችን አለ መረጃው 2000 ዓ.ም ተመረጠ ከመጠናቀቁ በፊት መጋቢ በቀለ ወልደ ኪዳን 13 ተላላቅ ነቢያትን በሙሉ ወንጌል አማኞች ቤተክርስቲያን ይቀባል ብለው ተንብየዋል ይሄ ኢግኖራንስም ነው ማለት በሙሉ ወንጌል ውስጥ ማንንም አንድ ግለሰብ ተነስተው ማንንም ሊቀባ አይችልም ይባል ስርዓት የለውም ቤተክርስቲያኑ ትልቅ ቤተክርስቲያን ነው ለማንኛውም አልተፈጸመም ይሄም በ2009 ስፔሲፊክ አመተ ምህረት ተጠቅሶ በ2009 አመተ ምህረት በቁጥር 13 ተላላቅ ነቢያትን ተቀባለ ብለው ለመጋቢ በቀለ ወልደ ኪዳን በተነበየው ትንቢት ላይ በሰማይም በምድርም ቤት ሰራላለሁ ብሎ በተነበየው ላይ የተነበየው ትንቢት ነው ይሄም አልተፈጸመም ሌላው በቁጥር 4 የሚሆኑ ቤተክርስቲያን አገልጋዮች እዚህ አዋሳ አካባቢ ያሉ ሰዎች ናቸው ተጭበረበሩበትን መረጃ እንዴት እንደተጭበረበሩ እንዴት ከሞባይላቸው ዳታ እየተወሰደ እንደተነበየ በማህበራዊ ሚዲያ ማጋለጣቸው ይሄም ዳውንሎድ ተደርጎ በእጃችን መኖሩን እና መሰል ማጭበርበሮች ዝርፊያዎች በሰራዊት ጌታ በእግዚአብሔር ስም በድፍረት ተፈጽመዋል በዚህ ሰው ማለት ይሄ ብቻ ነው ሳይሆን ይሄ ፍርድ ቤት ብንቀርብ ልንረታበት የምንችል ማስረጃ በእጃችን መኖሩን ለማሳየት ነው የምንቀርብበት ጉዳይ ቢኖርም ባይኖርም ማለት ነው ግን አንዳንድ ጊዜ ፓብሊክ ባልሆነ ማስረጃ ላይ መግለጫ መስጠት አይቻልም የሰው ምስክሮችም አሉ ሰዎች እስከ ቅርብ ጊዜ ድረስ ወደኛ ቢሮም ሌላ መረጃ በጽሁፍ የደረሰኝም አለ እዛው የሚሰሩ ሰዎችም ጭምር ከፍተኛ የሆነ የማጭበርበር ተግባር እንደሚፈጸም ሄዶም እንደዛው አይነት ችግር የደረሰባቸው ተፈውሳቸዋል ተብለው የሞቱ እና አንዳንድ ጊዜ ደግሞ የሌለ በሽታም የሚሰጣቸው ሰዎች አሉ እንደውም ልይ ብሎ ሄደ አንድ ሰው ሁለት ኩላሊት ፌል አርጓል አለው እና ሁለት ኩላሊት ፌል አርጎ እንዴት ሰው እዛ መቀመጥ እንደሚችል እንግዲህ እናንተ ያሳያችሁ ማለት ነው ሌላም ሰው እኔም አቀው ከደውሮ ደውሎ የነገረኝ ሰው የሌለ በሽታ ማአት በላው ላይ እንደነገረው ነው እነዛ በሽታዎች ግን ሰውየው የለበትም እነዚህ እንግዲህ መሳሰሉ በጣም የታወቁ ጉዳዮች ናቸው እነዚህ ትንቢቶች በህዝቡ ዘንድ በሰፊው የታወቁ ናቸው ቅድም ያነሳናቸው
በማህበራዊ ሚዲያም ብዙ የተባለላቸው ናቸው። በሴኩላር ሚዲያም በኤፍኤምዎችም እና በሌሎችም እንደዚሁ የተተቸባቸው ናቸው። በተባለበትም ቀንም አልተፈጸሙም። እንደውም አንድ ቀን ቀርቶታል የሚል ሸገር ታይምስ ላይ አይቻለሁ። እኔ እጅ አለ። ይሁን እንጂ እስራኤል ዳንሳ ከዚህ ቀደም ሲልም ያልተፈጸሙ ትንቢቶችን በተለያየ ስፍራ መናገሩ ሚስጥር አይደለም። እነዚህ በሰራዊት ጌታ በእግዚአብሔር ስም በድፍረት የተነገሩ የስህተት ትንቢቶች ተደጋግሞ መሰማትና ሰውዬ ያከናወናቸው የማስመሳያና የማታለያ ስልቶች ተደማምረው እስራኤል ዳንሳ ሐሰተኛ ነቢይ ለመሆኑ ተጨማሪ ዋቢ ሳይጠየቅ ወይም ሳይጠራ ብቻቸውን ምስክር ሆነው ይቆማሉ። ከዚህም በመነሳት የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት በወንጌላውያን አማኞች መካከል እየተዘዋወረ ህዝቡን በማሳት ላይ የሚገኘውን እስራኤል ዳንሳን መጽሐፍ ቅዱስ ባስቀመጠው መስፈርት መሰረት፣ ቅድም ባነበብናቸው የመጽሐፍ ቅዱስ ክፍሎች መስፈርት መሰረት ሐሰተኛ ነቢይ ሆኖ አግኝቶታል። ከዚህ የተነሳ እስራኤል ዳንሳ በማናቸውም የወንጌላን አማኞች ጉባኤ ላይ ለአገልግሎት እንዳይጠራ ተወስኗል። ይሁን እንጂ እስራኤል ዳንሳ በደሉና ጥፋቱን አውቆ በይፋ በንሳ በመመለስ መንገዱን የሚያስተካክል ከሆነ ህብረቱ ይህንኑ በግልጽ የሚያስታውቅ ይሆናል ማለት ነው። የተለወጠ ነገር ሲኖር እኛ እናሳውቃለን። በንሳ የመመለስ መንገድ ውስጥ መናዘዝ አንዱ ገጽታ ነው። ይሄ ደግሞ ሌላ ሰው ቅርብ በዛው ሰሞን ንስሐ ገብቻለሁ፣ አጥፍቻለሁ፣ ቁሳቁስ በመሸጤ ጥፋተኛ ነኝ ብሎ የተናገረ ደግሞ ሰው ስላለ ይሄን በተመለከተ የኢትዮጵያ ወንጌላውያን ቤተክርስቲያናት ያለውን አቋም መግለጽ አስፈላጊ ይሆናል። በንስሐ የመመለስ መንገድ ውስጥ መናዘዝ አንዱ ገጽታ እንጂ የንስሐ ሙሉ አካል ባለመሆኑ ከእውነተኛ ንስሐ ርቱ የሆነ የንስሐ ፍሬ ይጠበቃል፣ ወይም ግልጽ የንስሐ ፍሬ። ስለሆነም ንስሐ የሚያስፈልጋቸውና በስህተት ጎዳና ያሉ በደለኞች በደሉን ለማድረስ ምክንያት ከሆኑላቸው ይህ መጽሐፍ ቅዱሳዊ አስተምሮቻቸውና ልምምዶቻቸው እንዲሁም የእግዚአብሔርን ሕዝብ ካስነወሩበትና ከበዘበዙበት ይህ ስነ ምግባራዊ ድርጊቶች ሊመለሱ ይህንንም በግብር ሊያሳዩና ሊገልጡ ይገባቸዋል። ያም ሆኖ አንዳንዶቹ ንስሐ ገባን በሚል አስባብ የንስሐ ፍሬ በሌለበት መንገድ መጓዝን ስራዬ ብለው መያዛቸው ከበደሉ ጋር ተስማምቶ መሄድን እንደመረጡ የሚያሳይ ስለሆነ ወንጌላውያን አማኞች ይህን የስህተት አካሄድ ልንቀበልም ሆነ በህዝባችን ላይ እንዲሰለጥን ልንፈቅድ አይገባም። በመሆኑም በወንጌላውያን አማኞች ሽፋን ህዝቡን ከጽድቅ መስመር ለማውጣት የሚሯሯጡ ነቢያትና ሐዋርያት ተብዬዎችን ከደረሰ መረጃና ማስረጃ እየጠቀስ ለህዝባችን በተከታታይ የምንገልጥ መሆኑን እናሳውቃለን። በራሱ ሚዲያ ንስሐ ገብቻለሁ ያለው ሰው ሌሎች እኛም እግዚአብሔርም የምናውቃቸው ጉዳዮች አሉ፣ የሞራል ጉዳዮች አሉ። በእነሱ ላይ በተገቢው ደረጃ ንስሐ መግባት፣ የተበደሉ ሰዎችን መካስ፣ ይቅርታ መጠየቅ ተገቢ ነው ለማለት ነው። ከሐሰተኛ ነቢያት ጋር በተያያዘ አንድ ነገር ግልጽ ማድረግ ያስፈልጋል። አሁን ደግሞ እየመጣ ያለ መረጃ በጣም ኢንትረስቲንግ ነው። አሁን አንድ የሚሰሙ ቃላት አሉ፣ እነሱ ያውቋቸዋል። መላእክት ማዘዝ የሚባል አስተምሮ እየመጣ ነው። መልአኬን አዛለሁ ይላሉ። መልአክ ወደ እናንተ ይታዘዛል። የትኛው መልአክ እንደሆነ በኋላ የምናየው ይሆናል። ወደ እናንተ ከመጣ በኋላ የእናንተ ሚስጥር በሙሉ ያውቃል ማለት ነው። ስማችሁን፣ ታሪካችሁን ካወቀ ያውቃል የሚባለውን ነው የምለው እኔ። እና አንዳንድ ጊዜ መርገምም ሊላክባችሁ ይችላል፣ አደጋም ሊላክባችሁ ይችላል። ይሄ እንግዲህ ምን ያህል ከክርስትና አስተምሮ የወጣ በተለይም ከወንጌላዊ ክርስትና አስተምሮ የራቀ እጅግ የራቀ ወደ ሟርተኝነት ምን ያህል እንደተጠጋ እኛ ድሮ የምንጠራጠራቸው ጉዳዮች አሉ። አሁን ግን እየቀረቡ ያሉ መረጃዎች ማስረጃ ሙሉ በሙሉ በእጃችን እስኪሆኑ ድረስ ይሄንን ጥርጣሬያችንን የበለጠ እያጎላ ነው የመጣው። ለምሳሌ ትሰሙ ይሆናል የመናፍስት ዓለም ሲሉ ትሰማላችሁ። መናፍስት ዓለም የትኛው መናፍስት ዓለም ነው እሱ? ይህም በተመለከተም በጣም ጥንቃቄ ማድረግ በጣም ያስፈልጋል። እነዚህ ሰዎች በተለይ ደግሞ ከክፉ መንገዳቸውም እንዳይመለሱ እውቅናንም ሊሰጧቸው የሚሞክሩ ከውጭም የሚመጡ አሉ። ከሀገር ውስጥ በተለይ አንድ ሁለት ቀደምት አገልጋዮች አሉ። ወደፊት እነሱንም ቢሆን በግልጽ ስማቸው መጥራታችን የማይቀር ይሆናል። በተደገሰበት ቦታ ሁሉ እየሄዱ እውቅና ይሰጣሉ፣ ሰዎች ላይ ዘይት ያፈሳሉ። እንደዚህ አይነት ስርዓት በወንጌላውያን አማኞች ዘንድ የለም።
የትኞቹም የወንጌላውያን አማኞች ቤተ እምነቶች አገልጋዮችን እግዚአብሔር ይጠራል መጠራታቸውን አምነው መርምረው የሚቀበሉበት ስርዓት አለ እንጂ ማን አንድ ግለሰብ ተነስቶ ሰዎችን የሚሾምበት ስርዓት የለም ይሄ የቤተ ክርስቲያንንም ስልጣን የመጋፋት ነው የእግዚአብሔርንም ስርዓት ጭምር የመጋፋት ነው ይሄ መላእክትን ማዘዝ ወይም የመንፈስን ዓለም እናንተ አትረዱም እኛንም እንረዳው የሚለውን ነገር እንደው ከምን ጋር ሊያያዝ ይችላል ብዬ ሳስብ መጽሐፍ ቅዱስ ውስጥ አንድ ታሪክ አለ ሁላችሁም እንደምታውቁት በብሉይ ኪዳን ዘመን በተለይ በአክዓብ በሚባለው የእስራኤል ንጉስ ዘመን ወደ 950 የሚሆኑ የበዓል ነቢያት የአጸድና የበዓል ነቢያት የሚባሉ አሉ። አንደኞቹ 400 ናቸው፣ አንደኛ ግሩፕ 450 ናቸው፣ በድምሩ 950 ናቸው። ከነዚህ ከ950 ጋር የሚታገለው አንድ ሰው ነው፣ ሚኪያስ ይባላል። እና አንድ ጊዜ ሁለተኛ ዜና ምዕራፍ 18 ላይ የይሁዳ ንጉስ ኢዮሳፌት አክዓብ የሚባለው እስራኤል ንጉስ እስራኤል ለሁለት ተከፍሎ ስለነበረ ከኔ ጋር ለሰልፍ መውጣት ትፈልጋለህ ወይ ሲለው እንዴ እኔ እንደ የኔ ህዝብ እንዳንተ ህዝብ ነው እኔም እንዳንተ ንጉስ ነኝ አላይን አርገን ጦር መሄድ እንችላለን አሉና በዛ ዘመን በነበረው ስርዓት ያው እስራኤላውያን ናቸው አይሁዶች ናቸው ሃይማኖታዊ ነገሩ ያው ይግድ ነው ስለዚህ ወደ ጦርነት ሄደን እናሸንፍ እንደሆነ እንሸነፍ እንደሆነ እግዚአብሔር ይጠየቅ እስቲ ብለው እስቲ ነቢያት ምን ይላሉ ብለው ሲጠይቁ እነዚህ በሙሉ በአንድነት ተስማምተው ሂዱ ታሸንፋላችሁ ብለው ይተነብዩ ነበር 950 ነው በድምር እኔ እስከማቀው 400 የበዓል ነቢያት 450 የአጸድ ነቢያት በአንድነት ሆኖ ለነገሩ እነሱ ከዛ ውጪ መተንበይም አይችሉም ለምን ንጉሱ የቀጠራቸው በልቶ እንዲተነብዩለት ስለሆነ ከዛ ውጪ መተንበይም አይችሉም በመጀመሪያ ደረጃ በሆድ የሚያድርሰው እውነት መተንበይ አይችልም በጭራሽ እንዴት አድርገው ይተነብያል ምክንያቱም ይቋረጥበታል የገቢ ምንጩ ማለት ነው እና የእስራኤሉ የይሁዳው ንጉስ ግን ትንሽ ነገሩ አልወደደውምና አጭር ላርግላችሁ ታሪኩን ሌላ ሰው የለም ወይ እንደው እግዚአብሔርም ይጠየቅበት ሌላ ነብይ የለም ወይ ሲል ንጉስ አክዓብ ምን አለ አንድ አለ ግን እሱ ፔሲሚስት ነው አለ ጨለምተኛ ነው ስለኔ ጥሩ ነገር አይናገርም ማለት ጥሩ ነገር ብቻ መስማት ለሚፈልግ ሰው ልብ አርጉ አይሆንም ተው ተመለስ የሚል ነገር እንደማያስደስተው የታወቀ ነው ግን ግድ የለም እሺ በቃ እስቲ ይጠራ ተባለ እና ሊጠራ ሲሄድ ሊጠራው ሄደው ነብይ ወጣት ነብይ ሁላችን ተስማምተናል እንዳትቃረናለው አይ እኔ እግዚአብሔር የሚለኝን ብቻ ነው ሲለው አንተ ከማን ትበልጣለህ ብቻ እየተባባሉ ደረሱ ማለት ነው ሚኪያስ ደረሰ እና ንጉሱ ሚኪያስን ጠየቀው ሚኪያስ ሊጠራ ሄደ መልክተኛ ነው ነቢያት ሁሉ በአንድ አፍ ሆነው ለንጉሱ መልካም ይናገራሉ ቃልን እንደ ቃላቸው እንዲሆን መልካም እንድትናገር ለምንሃለሁ አለው እና መጡ ስለዚህ ሚኪያስ ሲመጣ አይ ቲንክ ትንሽ እንደማፌዝ አረገ መሰለኝ እንዴት ነው ሲለው ውጣ ተከናውን አለው ነው እነቱን ብቻ እንድትነግረኝ ነው ሲለው እነት ትፈልጋለህ አለው እነት ከፈለክ እንግዳውስ ልንገርህ አለው እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራ ቆሞ አየው እግዚአብሔርም ወጥቶ በሬማ ዘገለአድ ይወድቅ ዘንድ የእስራኤል ንጉስ አክዓብን የሚያታልል ማን ነው አለ ጠየቀ እግዚአብሔር ይላል አንዱም እንደዚህ ሌላውም እንደዚያ ያለ ነገር ተናገረ መንፈስም መጣ መንፈስ ዓለም የሚለውን ለመግለጽ ብዬ ነው መንፈስም መጣ ይሄ የትኛው መንፈስ ነው በውጤቱ ይታወቃል መንፈስም መጣ በእግዚአብሔርም ፊት ቆሞ እኔ አታልለዋለሁ አለ በቃ ይሄ እንግዲህ ቅዱስ መንፈስ አይደለም ማለት ነው አታልላለሁ ካለ የእግዚአብሔር መንፈስ የእውነት መንፈስ ነው የጽድቅ መንፈስ ነው እግዚአብሔርም የፍራት መንፈስ ነው የኃይልና የጥበብ መንፈስ ነው ኢሳይያስ 11 ላይ ይዘረዝርልና ሰባቱን የመንፈስ ቅዱስ ባህሪያት እግዚአብሔርም በምን አለው እርሱም ወጥቼ በነቢያቱ ሁሉ አፍ ሐሰተኛ መንፈስ ሆናለሁ አለው እግዚአብሔርም ታታልለዋለህ ይቀናሃል ውጣ እንዲህም አድርጋለሁ ይላል ስለዚህ አው ትችላለህ
ስለዚህም የኡነተኛዎቹ የእግዚአብሔር መላእክት የብርሃን መላእክት ሰው ሊያዛቸውና ሊልካቸው አይችልም። እንዳውም ወንጌላን ማኞችን ድሮ ከሌላዎች የሚለየን ምንድነው? በመላእክት በኩል መልጃ ነው አያስፈልገንም። እነሱ የዳኑትን የሚድኑትን ለማገዝ ለመርዳት የሚላኩ የእግዚአብሔር መናፍስት ናቸው። በማን ነው የሚላኩት? በእግዚአብሔር በክርስቶስ በጌታ የሚላኩ እንጂ እኛ ወደፈለግነው ቦታ ናልኝ ምንላቸው አይደሉም። በጭራሽ እንደዚህ አይነት ነገር ሊሆን አይችልም። እንግዲህ ሰው የሚልካቸው ሰው ለመርገምም የሰው ምስጢርን ለመበዝበዝም ለማወቅም ሰው የሚልካቸው ከሆኑ እነዚህ ምን አይነት መላእክት ናቸው የሚለው ማወቅ ቀላል አይደለም። የወደቁ መላእክት ናቸው። የጨለማ መላእክት ናቸው። የክፉ መንፈሳዊ ሰራዊት ናቸው። ይሄ አደገኛ አስተምሮት ነው። ይሄ ደግሞ የመጣው በአፍሪካ ውስጥ ከነ ኤንጅል የሚባለው ዚምባብዌያዊ ከነ ቡሽሪ ከነ ኮቦስ ልጅ የነበረው ሰውዬ እነዚህ ሰዎች አባቶቻችን ናቸው የሚሏቸው የነሱን የተቀዳ ጸሎት ብቻ ብል ይሻላል አንዳንዶቻችን ገባቸዋል ለሰዓታት ሰምተው ያንን ደግመው ወደዛ አይነት ልምምድ ውስጥ የሚገቡበት አደገኛ የሆነ ስለሆነ በተለይ ይሄ ደግሞ በትዳር ላይ የሚፈጠረው አደጋ በጣም አደጋ ነው። በአሁኑ ጊዜ ብዙ ትዳር እየተበላሸ ነው። እህቶች የባሎቻቸው ሳይሆን የነዚህ ሰዎች ፎቶ ቤታቸው እየሰቀሉ ነው። This is too much። እኔ ቤት ለምሳሌ ቢደረግ አልፈቅድም እኔ። ስለዚህ ይሄን የሚሰማ በክርስቲያን አማኝ ሁሉ ትዳሩን መጠበቅ ኃላፊነት አለበት። ሚስትም ትሁን ባል ባሎቻችሁን ከአደገኛ ነገር የሚጠብቅ ሚስቶቻችሁንም ባሎችም የሚጠብቅ ምክንያቱም ሁለቱ እንዲጠባበቁ ነው እግዚአብሔር ፈጠራቸው። አንዱ አንዱን አሟልቶ እንዲሄዱ ነው። አንዱ በአንዱ አንዱ ለአንዱ መሳሳት ምክንያት እንዳይሆን ከፍተኛ ጥንቃቄ ማድረግ የሚያስፈልግ ይመስለኛል። ስለዚህ ይሄ የመንፈስ ዓለም የሚባለው የትኛው መንፈስ ዓለም ነው? የብርሃን የእግዚአብሔር የመንፈስ ዓለም ነው? ምን የተለየ ምስጢር አለ? የእግዚአብሔር ቃል ግልጽ የሚያደርገው እነሱ እንደሚሉት የሰይጣን ጥልቅ ምስጢር ለማታውቁት ለእናንተ ሸክም አልጭንባችሁ ያላችሁን ጠብቁ ነው የተባለው። የመናፍስትን ዓለም መመራመር ለእኛ በቃሉ ከተገለጠው ውጪ አልተፈቀደልንም። ስለዚህ ወደ አደገኛ መንፈሳዊ ልምምድ ከቃሉ ወደ ወጣ አደገኛ መንፈሳዊ ልምምድ ይሄን በመሰማበት ጊዜ እኔ በስነ መለኮት ስማር ስለ ኖስቲሲዝም የተማርኩት ትምህርት አስታወሰኝ። በኖስቲሲዝም አስተምሮ ጥንት ወደ 100 ዓመተ ምህረት ከ90 እስከ 100 ምናምን የነበረችው ቤተክርስቲያን ሲያስቸግር የነበረ አስተምሮት ነበር እና በዛ አስተምሮት ውስጥ ትልቁ እግዚአብሔር ሁሉን የሚችለው እግዚአብሔር ከዚህ ፍጥረት ከፊዚካል ወርልድ ጋር አይገናኝም። ይህን ዓለምም አልፈጠረም። እሱ ሩቅ ነው። ከዛ ዴሚ ጎድ አለ፣ መለስተኛ እግዚአብሔር አለ። እሱ ነው ይህን አለ የፈጠረው። የእስራኤል አምላክ የሚባለው እሱ ትንሽ ሆኖ ይላሉ። ክርስቶስን በስጋ አልተገለጠም የሚሉት ለዛ ነው። ስለዚህ ትንሽ አምላክ ቀጥሎ አለ። ቀጥሎ ከእሱ ቀጥሎ አርክ ኤንጅሎች አሉ፣ ሊቀ መላእክት አሉ፣ ከነሱ ቀጥሎ መላእክት አሉ እያለ ነው። ስለዚህ ወደዚህ ወደ ትልቁ እግዚአብሔር ምን ደርሰው በእነዚህ በኩል ነው። ቆላሲያስ ላይ የመላእክትን አምልኮ እየወደደ ባላየውም ነገር ያለ ፍቃድ እየገባ የሚለው ይህንን ነው። የመላእክትን አምልኮ መውደድ በአዲስ መንገድ መጽሐፍ ቅዱሳዊ በብሉይ ኪዳንም ሆነ በአዲስ ኪዳን የሌለ ስለ መላእክት ትንታኔ የመስጠት አስተምሮና መላእክት ተብለው ከሌላ መናፍስቶች ጋር አደገኛ ልምምድ ውስጥ መግባትም ሊኖር ስለሚችል መጠንቀቅ በጣም አስፈላጊ ይሆናል። እንግዲህ ይሄ አንድና ሁለት ሰው የሚመለከት ነገር ያደረግን የሚመስለው ካለ ሌሎችን በተመለከተም በተከታታይ ይፋው ምናደርግ ስማቸውን ጭምር ይፋ ልናደርግ የምንችል ይሆናል። ግን ከአንዳንዶቹ ጋር ኦልሬዲ የግንኙነት መስመር እንዲከፈትና ራስ አንዳንዶቹም ስላሳዩ ፍላጎት ሲያሳዩ ግን በደምሳሳው ሳይሆን እኛ እነሱም እግዚአብሔርም በሚያውቀው ጉዳይ ላይ በግልጽ ንስሐ የሚገቡ ከሆነ ንስሐ ገብተዋል ብለን ይፋ እናደርጋለን። እያንዳንዱን ኃጢአት አንዘረዝርም፣ መቼም የሰውን ገበና መግለጥ አይቻልም። ካልሆነ ደግሞ አሁንም ቢሆን በዚሁ መንገድ ላይ የሚቀጥሉ ካሉ በሌሎች ላይ ተጨማሪ መረጃ እንደዚሁ የምንሰጥ መሆኑን ለመግለጽ ነው።
ስለዚህ በዋናነት ሶስት ጉዳዮች ላይ እንደተናገርኩ ግልጽ ይሁን አንደኛው እስራኤል ላንሳ ምንም ያለማጥራጠር ድሮም ቢሆንና ቃልን ግን ከበቂ በላይ መረጃ እና ማስረጃጃችን ስለገባ ድሮም ቢሆን እሱ አሁን ስሙን የጠራነውና ሌሎችንም ቢሆኑ በወንጌላ አማኞች መካከል ሄደው በኢትዮጵያ ወንጌላ አማኞች ቤተክርስቲያናት ስም ወይም በመተባበር ብለው በሚዲያቸው እንዲናገሩ አይፈቀድላቸው ከተናገሩ በግን ጠይቃቸዋለን የወንጌላ አማኞችንም ታች ሄደው አንዳንድ መሪዎችን ይዘው ኮንፈረንስ ለማድረግ ኮንፈረንስ አርጎ ወንጌል ቢሰብኩ ባልጠላን ከህዝብ ግን ገንዘብ መሰብሰብ ጨርቅ እየሸጡ ቁሳቁስ እየሸጡ ቁሳቁስ የሚሸጡ ደግሞ ለመለኮታዊ ኃይል አለው ብሎ ማለት ነው። ይሄዋ አሁን ጉንፋን ስለያዘኝ የሆነ ድምፅ ካሰማ አሁን ጸጥ አሰኝቻለሁ። ምን መለኮታዊ ኃይል ግን የለውም። ውሃ ነው። ውሃ የተጸለየበት ውሃ ምናምን የተጸለየበት የሚለው ከክርስቶስ ይልቅ ሰዎች ወደ ቁስ ፊታቸውን እንዲያዞሩ የሚያደርግ ስለሆነ ከአምስቱ መፈክሮች ሉተር ከፈከረው መፈክሮች ጋር ይቀራናል። ክርስቶስ ብቻ ነው እኛ ምንለው። ቁስን ከክርስቶስ በላይ የሰዎች ፎቶ ሊሆን ይችላል። አንዳንድ ጊዜ ያሰርተው ይሸጣሉ። ስቲከሮች ይኖራሉ። አቅፎ መተኛት ይችላል። እኔ ጉዳይ አይደለም ግን እምነት ካረገው እና በቁሳቁስ እድና አለው ካለ ቁሳቁስ ያድነዋ ክርስቶስ አላዳ ነው ማለት ነው። ስሙ ብቻ በቂ ነው። ጴጥሮስ ያለው ሽባው ሰው ሲፈወስ ሰው ሲደነቁ ምን ለምን ትደነቃላችሁ ነው ያለው። በእኛ ኃይል ይመስላችኋል ወይ እኛ እግዚአብሔርን ከእናንተ በላይ ስለፈራን ይመስላችኋል? ይሄን ምስጢር ብትጠይቁ ይሄ የሆነው በጌታ በኢየሱስ ስም ነው ማለት ነው። ክሬዲትን ለመውሰድ መፈለግ ሰዎች ሲፈወሱ እኛንን ሲሞቱ ደግሞ እምነት ስላነሰ ነው የሚባል ነገር አይሰራም። እና ለማንኛውም እንግዲህ ዛሬ ይሄ መግለጫ መስጠት የግድ አስፈልጊ ሆኖ ስለተገኘ ነው።